ኢራንና እስራኤል ቀጠሮ ይዘዋል። ቀጠሮ ይርቅና ይደረድር ሳይሆን የመልስ መት ቀጠሮ ነው። በተማም ዚር ሳክታ የውንሃ ሞረደ ኢሳባት ቀራር ቋት ገረፍ ቢተሸለም አልከህ እስራኤል ካለፈው ማክሰኞ ምሽት ጥቃት በኋላ የመልስ መት ይኖራል ስትላሳውቃለች። ኢራን ባንጻሩ በጥፍራ ቆማ ሊከተል የሚችለውን አጸፋዊ ጥቃት እየተጠባበቀች ትገኛለች። ቀጠሮ መቼ ነው ለሚለው ጥያቄ ግን ከእስራኤልና ከአጋሮቿ ውጭ አንድም የሚያውቅ ሰው የለም። የእስራኤሉ ጦር ኃይሎች ቃል አቀባይ መቼ ለሚለው ጥያቄ ከፖለቲካ አመራሩ ትእዛዝ ሲወርድልን ሲሉ ተደምጠዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ለዚሁ መልስ ምት ቀጠሮ መቼ ነው ለሚለው ምላሽ ባይሰጡም ምቱ አይቀሬ እንደሆነ ግን በዕለቱ አስረግጠው ተናግረዋል። እስራኤል አሁን ዋናው ጠላት ለመምታት መጀመሪያ ረዳቶችን በድጋሚ ሊያንሰራሩ በማይችሉበት ደረጃ ምታ በሚለው መርህ እየተንቀሳቀሰች ትገኛለች። የእስራኤል የአሁኑ ታክቲክ ዋናውን ዛፍ ቆርጠህ ለመጣል ከማሰብ በፊት በቅድሚያ ቅርንጫፎችን በሚገባ መልመላቸው የሚል አይነት አካሄድ ነው ይታያል። የቀጠናው ኢራን አጋሮች ሶስት ሲሆኑ ሐማስ፣ ሄዝቦላህና የመን ሁቲ ታጣቂዎች ናቸው። ኢራን ሶስቱንም ኃይሎች ታስታጠቃለች፣ ታሰለጥናለች፣ ብሎም ወዳጅነት እንዲመሰርቱ ታደርጋለች። ሂዝቦላህና ሐማስ የቆዩ ሲሆኑ የየመኖቹ ታጣቂዎች ደግሞ የቅርብ ጊዜ ናቸው። ከሶስቱ የኢራን አጋር ቡድኖች ሐማስ ለአንድ ዓመት ያክል በእስራኤል በደረሰበት ያልተቋረጠ ምት በከፍተኛ ደረጃ መዳከሙ ነው የሚነገረው። ኢራን የሐማስ ጉዳይ በእጅጉ አበሳጭቷታል። በሁለተኛ ደረጃ አሁን ሁለተኛ የእስራኤል ሰለባ የሆነው የሊባኖሱ ሂዝቦላህ ሆኗል። ሂዝቦላህ ምቱን እንደ ሐማስ ረዘም ላለ ጊዜ ተቋቁሞ የሚቆይ አይመስልም። ጦርነቱ በተጀመረ በቀናት ጊዜ ውስጥ እጅግ ቁልፍ የተባሉ ሂዝቦላ መሪዎች መገደላቸው ነገሩን ያበላሸው መሆኑ እየተነገረ ይገኛል። በተለይ ደግሞ የጦር ስትራቴጂስትና የሂዝቦላ ተዋጊ ማቀጣጠያ ኢንጂን የነበረው ሐሰን ናስራላ መገደሉ ሂዝቦላህን ክፉኛ ጎድቶታል። የሐሰን ናስራላ መገደል የጎዳው ሂዝቦላህን ብቻ ሳይሆን ኢራንን ጭምር ሆኗል። ሐሰን ናስራላ ከኢራን የነበረው እጅግ ጥብቅ የሆነ ትስስር በድርጅቱና በኢራን መካከል የነበረው ግንኙነት እጅግ ጥብቅ እንዲሆን አድርጎታል። ሆኖም የሐሰን ናስራላ ድንገት መወገድ ግን በሂዝቦላህና በኢራን መካከል ያለው ድልድይ እንዲሰበር ያደረገው መሆኑ እየተነገረ ይገኛል። እናም ኢራን የሰሞኑ ብስጭትና ቁጭት ምክንያት አንደኛው ነጥብ ይኸው በሐሰን ናስራላ ላይ የተወሰደው እርምጃ ነበር። አሁን ባለው የፖለቲካና ሚሊተሪ ሂሳብ መሰረት ኢራን ሁለት ወሳኝ የተባሉ አጋሮችን አጥታለች። ሙሉ በሙሉ ባይታጡም እንኳን ጠንካራ አጋር ሆኖ ሊቀጥሉ የሚችሉበት እድል በእጅጉ የተመናመነም ሆኗል። ኢራን የራሷን ወዳጅ ጥንካሬ የምትለካው ምን ያክል እስራኤልን ይጠላል በሚለው ነው። ከዚህ አንጻር ሁልጊዜም ከእስራኤል ጋር በብርቱ ጠላትነት የምትፈላለገው ሶሪያ እንደ ሀገር ከመዳከምን ባለፈ ፈርሳለች። ሶሪያ ከሊባኖስ ጎን ናት። በሶሪያ እንደ ሀገር መፍረስ ውስጥ በርካታ ምክንያቶችና እጆች ቢኖሩም የእስራኤል እጅ ያለበት መሆኑን ግን ጥርጥር የለውም። የሶሪያ እንደ ሀገር መቀጠል አለመቻል ለኢራን የእግር ሰዓት በሆነባት ሁኔታ ነው ሐማስና ሂዝቦላ ክፉኛ እየተዳከሙ የሚገኙት። አሁን ምናልባት በርቀት ተነጥለ የቀሩት የመን ሁቲ ታጣቂዎች ብቻ ናቸው። የሁቲ ታጣቂዎች የመሳሪያ አቅም በግልጽ አይታወቅም። ከእስራኤል ጋርም ድንበር የሚጋሩ አይደሉም። ያም ሆኖ ፈጽሞ ባልተጠበቀ ሁኔታ እስራኤል ላይ ለሁለት ጊዜያት ያክል የሃይፐርሶኒክ ሚሳይሎችን ያስወነጨፉበት ሁኔታ ታይቷል። ይህ ሚሳይል እንዴት በእነዚህ ታጣቂዎች እጅ ሊገባ ቻለ የሚለው ጉዳይ አሁንም ድረስ ይህ ነው ሊባል የሚችል ምላሽ ሊገኝለት አልቻለም። የየመን ሁቲዎች ድሮን ታጣቂዎች ናቸው። መርከቦችን ሊያወድሙ የሚችሉ ሮኬቶች ሳይቀር በእጃቸው አስገብተዋል። እስራኤል የሃይፐርሶኒክ ሚሳይሎችን መተኮስ ተከትሎ በቅርቡ በየመን ሁቲ ታጣቂዎች ላይ የተመጣጠነ የአየር ጥቃት አካሄዳለች። የደረሰው ጉዳት ምን ያክል ነው በሚለው ዙሪያ ግን እስካሁን ባለው ሁኔታ የታወቀ ነገር የለም። አሁን በእርግጥ ከሶስቱ ኢራን አጋሮች ሁለቱ ተዳክመዋል፣ የቀሩት የየመን ሁቲዎች ብቻ ናቸው። ከእነሱ ጋር በሚፈጠረው ግብግብ የዓለም የንግድ የደም ስር እንደሆነ የሚታወቀው ቀይ ባህር ከነጭራሹ ከስራ ውጭ ሊሆን ይችላል በሚል ስጋት አሜሪካና አጋሮቿ የየመን ሁቲዎችን ጉዳይ በብርቱና በጥንቃቄ ይዘውታል። ከዚህ አንጻር ለኢራን ቀሪ አጋሮች ሆኖ የሚቀጥሉት የየመን ሁቲዎች ብቻ ናቸው። ይህም በመሆኑ አሁን ባለው ሁኔታ ኢራን እንደ ሀገር ይህን የምትል የቁርጥ ቀን ወዳጅ የላትም። በወሳኙ ወቅት አሜሪካ ከኢራን ጎን እንደምትቆመ ሁሉ ለኢራን ጥቃትሽ ጥቃቴ ነው ብሎ በወሳኙ ሰዓት ከጎኗ የሚቆም ሀገር የላትም። ኢራን አረብ አይደለችም። ኢራኖች የፐርሺያ ዝርያ እንጂ የአረብ ዝርያዎች አይደሉም። እናም በዙሪያቸው ካሉ የአረብ ሀገራት ጋር የዘር ትስስር የላቸውም ማለት ይቻላል። ኢራን በዙሪያ ካሉት አረቦች ጋር የጋራ ስቴሽን የምትጋራው በእስልምና ሃይማኖት ብቻ ነው። እስልምናን መሰረት ያደረገው የሃይማኖት የጋራ ትስስር ደግሞ ከአረቦችም ያለፈ እንደ አፍጋኒስታን፣ ፓኪስታንና ሌሎች ሀገራት ድረስ የሚታይ እንጂ በአረባዊነት ማዕቀፍ ውስጥ ብቻ የሚታይ አይደለም። ኢራን እንደውም ከአንዳንድ የአረብ ሀገራት ጋር ጭምር በብርቱ ጸብ ውስጥ ትገኛለች። ሳውዲ አረቢያና ዮርዳኖስ ተጠቃሾችም ናቸው። ኢራን አረብ እንኳን ብትሆን ለዓመታት ከእስራኤልና ምዕራቡ ዓለም ከገባችበት ፍጥጫ ከጎኗ የሚቆም አረብ ሊኖር አይችልም። ይህም አረብ ብትሆንም በሚለው እሳቤ ነው። አረቦች በሃይማኖት፣ በባህል፣ በቋንቋና በሌሎች በርካታ እሴቶች ብዙ አንድ የሚያደርጋቸው ነገሮች ቢኖርም የፖለቲካ አንድነት ግን ያላቸው አይደሉም። በጋራ ለመሰባሰብ ያቋቋሙት አረብ ሊግ ሳይቀር እጅግ ደካማ ሲሆን በውስጡ ብዙ የፖለቲካ ፍላጎቶች ያሉበት ጭምር ነው። ከዚህ ውጭ እንደ ግብጽና ሳውዲ አረቢያ ያሉ ሀገራት ደግሞ ፍጹም የሆነ የአሜሪካ መራሹ የምዕራቡ ዓለም ተገዢዎች ነው ይታያሉ። ከዚህ አንጻር ምንም እንኳን ኢራን የአረቡ ዓለም ክፍል ባትሆንም አረብ ናት ተብላ ብትታሰብ እንኳን የአረቡ ዓለም የሚያዋጣት አይደለም። አረቡ ዓለም እንደ ኢራን መሳሪያ አምራች ሳይሆን ሸማችና ገዢ ነው። የሀብት ምንጫቸው ነዳጅ ላይ የተመሰረተ ነው። ለትምህርትና ምርምር ያለው ፍላጎት እጅግ አነስተኛ ነው። በነዳጅ ሀብት በተንበሸበሹት የአረብ ሀገራት ጥረው ግረው ሀብት የሚያፈሩት የውጭ ሀገራት ዜጎች ናቸው። እናም አብዛኛው የአረቡ ዓለም የምቾትና የድሎት እስረኛ በመሆኑ
ሙሉ በሙሉ የምዕራቡ ዓለም ጥገኛ ነው ሊባል ይችላል። እነዚህ ሁኔታዎች ለምዕራቡ ዓለምና ለእስራኤል የተመቹ ሆነዋል። ከዚህ ባለፈ ቀደም ብሎ በቀኝ ግዛት ማብቂያ በተለይም ደግሞ በድህረ ሁለተኛ ዓለም ጦርነት የተወሰነ እንቅስቃሴ ውስጥ ገብቶ የነበረው የአረብ ብሔርተኝነት ወይንም ፓራረቢያኒዝም ብዙ ወደፊት መግፋት አለመቻሉ የአረቡ ዓለም በአጠቃላይ በፖለቲካውም በኢኮኖሚም የተበታተነ እንዲሆን አድርጎታል። ከአረቦች አንጻር ሲታይ አረብ ያልሆነችው ኢራን በብዙ መመዘኛዎች ጠንካራ ሁና ታይታለች። ኢራኖች ይማራሉ ብቻ ሳይሆን በርካታ ዩኒቨርሲቲዎች፣ የምርምር ተቋማትና የሀገረ መንግስት ምስረታ ታሪክ ያላቸው ናቸው። የነዳጅ ሀብታቸውን መልሰው ለትምህርትና ለምርምር ያውሩታል። እናም ኢራን የነዳጅ ሀብትን ወደ ተቋማዊ እውቀት የመቀየርና በራሷ የአፈንጋጭነት መንገድ የመሄድ ጉዳይ ለምዕራቡ ዓለም የተመቸ ሆኖ አልታየም። በተለይ ደግሞ እንደ አውሮፓውያን አቆጣጠር 1948 ከእስራኤል እንደ ሀገር መመስረት በኋላ ብሎም በራሷ የጦር መሳሪያዎችን በማምረት ለመታጠቅ የምታደርጋቸው ጥረቶች እስከ ኒውክለር ድረስ መዝለቁ ለአሜሪካም ለእስራኤልም ምቾትን የሚሰጥ አልነበረም። በአገሪቱ የተፈጠረው እስላማዊ አብዮት ደግሞ የኢራንና አሜሪካን ግንኙነት የበለጠ በጠላትነት ወደ መታየት አሻግሮታል። እናም በዚህ ሂደት ውስጥ ነው አሜሪካ ይች ባቄላ ካደረች አትቆረጠምን በሚል ይህል አሜሪካ ኢራን በማናቸው መንገድ መዳከም ይኖርባታል የሚለውን ጠንካራ አቋም በመያዝ ስትራቴጂ ነድፋ ለዓመታት ስትሰራ የቆየችው። ከእነዚህ ስትራቴጂዎቿ መካከል ደግሞ ዋነኛው ማዕቀብ ነው። በዚህ አሜሪካ በተናጠል እንዲሁም በአጋሮቿ በኩል ብሎም በተባበሩት መንግስታት ድርጅት አማካኝነት በኢራን ላይ በርካታ ዙር ማዕቀቦች እንዲጣል አድርጋለች። ሀገሪቱ ጅምላ ጨራሽ መሳሪያዎችን ለመስራት እንቅስቃሴ ውስጥ ናት በሚል ከፋይናንሱ ዘርፍ ጀምሮ እስከ ግለሰቦች እንቅስቃሴ ድረስ አሜሪካ በርካታ ዙር ማዕቀቦችን ኢራን ላይ እንዲጣል አድርጋለች። እነዚህ ሁኔታዎች ታዲያ በዓመታት ሂደት ውስጥ ኢራንን ክፉኛ አዳክመውታል። ያም ሆኖ ኢራን ቢያንስ በሚሳኤል ደረጃ ያላት የትጥቅ አቅም ከፍ ያለ መሆኑ ነው የሚነገረው። የአሜሪካ ብሔራዊ መረጃ ዳይሬክተር ቢሮ እንዳስታወቀው ከሆነ ኢራን በመካከለኛ ምስራቅ ከፍተኛ ቁጥር ያለው ሊባል የሚችል የባላስቲክ ሚሳኤል ታጥቃለች። በዚህም ከ3000 በላይ የሚሆኑ ሚሳኤሎች የታጠቀች ሀገር መሆኗ ታውቋል። ባለፉት በርካታ ዓመታትም እነዚህኑ ሚሳኤሎች በተመለከተ ኢራን በሁለት ወሳኝ ጉዳዮች ላይ አጥብቃ ስትሰራ የቆየች መሆኑ መረጃዎች ያመላክታሉ። አንደኛ የሚሳኤሎቹን ርቀትና ፍጥነት በሚገባ ማሻሻል ሲሆን፣ ሁለተኛው ኢላማን የመምታት አቅማቸውን ወይም አኩሬሲ የሚባለውን የበለጠ ውጤታማ ማድረግ ነው። ከዚህ ውጭ አሁን ለኢራን ፈታኙ ስራ እንደሆነ የሚነገረው ሚሳኤሎቹ ከተተኮሱ በኋላ በሌሎች የሚሳኤል መከላከያ ሚሳኤሎች አየር ላይ ከሽፈው እንዳይቀሩ ማድረጉ ላይ ነው። ይህንን ለማድረግ የግድ ከሚሳኤል መከላከያዎቹን በላይ የሚሳኤል ቴክኖሎጂን ማፈላለግ ግድ የሚል ሆኗል ማለት ነው። ባለፈው ማክሰኞ ምሽት ኢራን ወደ እስራኤል ካስወነጨፈቻቸው ሚሳኤሎች መካከል በጸረ ሚሳኤል አየር ላይ ተመተው ከሽፈውባታል። ያም ቢሆን ግን የተደረገውን መከላከል አልፈው ከእስራኤል ምድር ውስጥ ያርፉም አሉ። አከራካሪው ነጥብ ግን ምን ያክሎቹ ከሸፉ፣ ምን ያክሎቹስ ተፈላጊውን ኢላማ መቱ የሚለው ላይ ነው። ኢራን ያሰብኩት ተሳክቷል ስትል፣ እስራኤልና አጋሮቿ ደግሞ ከንቱ ልፋት ነው በማለት አጣጥለውታል። ጥያቄው የእስራኤል የአሜሪካና የእንግሊዝን የሚሳኤል መከላከያ ጋሻዎች አልፈው በዚያ ሁሉ ርብርብ ውስጥ እስራኤል ግዛት ማረፍ የቻሉት የትኞቹ ሚሳኤሎች ናቸው የሚለው ነው። የኢራን የሚሳኤል አይነቶችና ቢተኩሱ እስከ ምን ያክል ርቀት ተምዘግዝገው ጥቃት ሊደርሱ ይችላሉ የሚለው ጉዳይ እስራኤልን ሆነ አሜሪካን በብርቱ ሲያስጨንቅ ቆይቷል። በከፊል የኢራን የዜና ማሰራጫ በመባል የሚታወቀው ኢስና የዜና ወኪል በአንድ ወቅት ባስነበበው መረጃም ኢራን ሀገር አቋራጭ ሆነና በሰዓት እስከ 17000 ኪሎ ሜትሮች የተወነጨፈ በመምዘግዘግ ኢላማውን ሊመታ የሚችል ሚሳኤሎች ሳይቀር የታጠቀች ሀገር ናት። ይህም ሳጅ ተብሎ የሚጠራው ሚሳኤል ነው ማለቱ አይዘነጋም። ኪባር የሚባልም አለ። በሰዓት እስከ 2500 ኪሎ ሜትሮች እየተምዘገዘገ ባለው ርቀት ውስጥ ኢላማውን በሚገባ የሚመታ መሆኑም ይነገርለታል። ሌሎች በርከት ያሉ በሚስጥር የተያዙ የሚሳኤል አይነቶች እንዳሉም ታውቋል። ኢራን በቀጣይ ኒኩለር የመታጠቅ ሰፊ ቅር ስላላት ካሏት ሚሳኤሎች ውስጥ በርከት ያሉት የኒኩለር አረርን ጭምር ተሸክመው ሊወነጨፉ የሚችሉ መሆናቸውን በምዕራባውያን በኩል እየተገለጸ ይገኛል። ሌሎች ኬሚካልና ባዮሎጂካል መሳሪያዎች ሳይቀር የሚገጠምላቸው ሚሳኤሎች ያሏት መሆኑም ታውቋል። በእርግጥ እስካሁን ባለው ሁኔታ ኢራን የኒኩለር ጦር መሳሪያ የታጠቀችበት ሁኔታ የለም። ነገር ግን ይህን ለማሳካት በመንገድ ላይ ነበረች። ሆኖም ኢራን የኒኩለር ጦር መሳሪያን ከታጠቀች በተለይ ደግሞ ለእስራኤል ሕልውና አደጋ ናት በሚል እየተደረገ ያለውም የዓመታት ርብርብ እዚሁ ላይ ትኩረቱን ያደረገ ነው። ኢራን ከዚሁ ጋር በተያያዘ በርካታ ማዕቀቦችን አስተናግዳለች። ሰላም ለመላው ዓለም ይሁን። አበቃን።